ኳድራቲክ ኢኒኳሊቲስ የሚለውን ቶፒክ ስናይ በዚህ አይነት ፎርም የሚጻፍ ኳድራቲክ ኢኩዌሽን እንደሚባል እናቅ ነበር። ኤ ኤክስ ስኬር ፕላስ ቢ ኤክስ ፕላስ ኢኳል ቱ ዜሮ ሆኖ ኤ ዲፍረንት ፍሮም ዜሮ ሲሆን ይሄ ኳድራቲክ ኢኩዌሽን ይባላል። በኢኳል ቱ የተለያየ ሲሆን እና እንደዚህ ኤክስ ስኬር አለ፣ ቢ ኤክስ አለ፣ ሲ አለ እና ኤ ቢ እና ሲ የኦዲን ነምበርስ ናቸው። ኳድራቲክ ኢኒኳሊቲ ለመባል እዚህ ጋር ያለው ኢኳል ቱ ወደ ምን መቀየር አለበት? ወደ ኢኒኳሊቲዎች፣ ወይ ግሬተር ዛን ወይ ሌስ ዛን፣ ወይ ግሬተር ዛን ኦር ኢኳል ቱ አሊያም ሌስ ዛን ኦር ኢኳል ቱ ሲገለጽ ይሄ ምን ይባላል? ኳድራቲክ ኢኒኳሊቲ ይባላል፣ ኢኒኳሊቲዎችን ስንጠቀም። ስለዚህ አን ኢኒኳሊቲ ዛ ካን ቢ ኦብዘርቭድ ቱ ኤኒ ዋን ኦፍ ዘ ፎሎዊንግ ፎርምስ፣ ከእነዚህ አንዱን ፎርሞች እዚህ ጋር ኳድራቲክ እንትኑ አለ፣ ከዛ እዚህ ጋር ኢኒኳሊቲ አለ። ሌስ ዛን ኦር ኢኳል ቱ ሊሆን ይችላል፣ ግሬተር ዛን ኦር ኢኳል ቱ ወይ ሌስ ዛን ወይ ግሬተር ዛን ሊሆን ይችላል። በዚህ ጊዜ ኳድራቲክ ኢኒኳሊቲ ብለን እንጠራለን። ስለዚህ ለምሳሌ ያህል ኳድራቲክ ኢኒኳሊቲዎችን ስናይ ይሄ አንድ ኳድራቲክ ኢኒኳሊቲ ሊሆን ይችላል እና ያው ኤ ብቻ ነው ዲፍረንት ፍሮም ዜሮ መሆን ያለበት በኤ ኤክስ ስኬር ፕላስ ቢ ኤክስ ፕላስ ሲ ፎርም የሚጻፈው ነው። ኤ ዲፍረንት ፍሮም ዜሮ ከሆነ ኳድራቲክ ነው። ቢ ዜሮ ቢሆን ሲ ዜሮ ቢሆን ችግር የለውም። አሁን እዚህ ጋር ኤክስ ስኬር ፕላስ ዋን አለ። በዚህ ጊዜ ምንድን ነው? ቢ ዜሮ ስለሆነች ነው። ያው እስኬሯ እስካለች ድረስ ኳድራቲክ ናት፣ ወይንም ፓወር ኦፍ ቱ እስካለ ድረስ ኳድራቲክ ነው። እና እዚህ ጋር የምናየውም ኳድራቲክ ነው፣ እዚህ ጋር የምናየውም ኳድራቲክ ነው። ሁሉም ላይ ፓወር ኦፍ ቱ ፓወር ኦፍ ቱ ስላለ እና ያ ፓወር ኦፍ ቱ የሚጠፋው መች ነው? ኤ ዜሮ ከሆነ ዜሮ ታይም ኤክስ ስኬር ይሄ ፓርት ዜሮ ይሆናል። ስለዛ ማን ይቀራል? ቢ ኤክስ ፕላስ ሲ ይቀራል። ቢ ኤክስ ፕላስ ሲ ደግሞ ኳድራቲክ ሳይሆን ሊነር ነው፣ ዲግሪው አንድ ስለሆነ። ስለዚህ ኳድራቲክ ለመባል ዲግሪው ሁለት ወይንም ኤክስ ስኬር መኖር የግድ ነው፣ ብትኖር ይገባል። ሶልቪንግ ኳድራቲክ ኢኒኳሊቲስ ዩዚንግ ፕሮዳክት ፕሮፐርቲ። ፕሮዳክት ፕሮፐርቲን ተጠቅመን እንዴት ሶልቭ ማድረግ እንችላለን? ለምሳሌ እዚህ ጋር ኤክስ ማይነስ ቱ ታይምስ ኤክስ ፕላስ ስሪ ግሬተር ዛን ዜሮ ይላል። የሁለቱም ብዜት የኤክስ ማይነስ ቱ እና የኤክስ ፕላስ ስሪ ብዜት ከዜሮ የበለጠ ውጤት ነው ወይም ፖዘቲቭ ነምበር ነው የሚሰጠው። ለምሳሌ ኤክስ ቦታ ስሪን ብንተካ ምን ያደርጋል? እዚህ ጋር ኤክስ ቦታ ስሪን ተካ ምን ይሆናል? ስሪ ማይነስ ቱ ታይምስ ስሪ ፕላስ ስሪ ኤክስ ቦታ ስሪ ስንተካ ስሪ ማይነስ ቱ ዋን ታይምስ ስሪ ፕላስ ስሪ ሲክስ ዋን ታይምስ ሲክስ ሲክስ ምን ይሆናል? ግሬተር ዛን ዜሮ ነው። ስሪን ስንተካ ትሩ ያደርጋል። ዋንም ብንተካ ኤክስ ቦታ አንድ ስንተካ ዋን ማይነስ ቱ ታይምስ ዋን ፕላስ ስሪ ነው። ዋን ማይነስ ቱ ስንት ነው? ኔጌቲቭ ዋን ነው። ታይምስ ዋን ፕላስ ስሪ ስንት ነው? ፎር ነው። ኔጌቲቭ ዋን ታይም ፎር ኔጌቲቭ ፎር። ይሄ ግሬተር ዛን ዜሮ ነው እንዲህ አይደለም፣ ፎልስ ነው። ስለዚህ እዚህ ጋር ዋንን ስንጠቃ ፎልስ ያመጣል፣ ስሪን ስንጠቃ ግን ትሩ ያደርጋል። ስለዚህ ምንድን ነው ከዚህ የምንረዳው? የእነዚህ የሁለቱ ብዜት ከዜሮ ለመብለጥ ምን መሆን አለበት? እነዚህ ሁለቱም ተመሳሳይ ሳይን ነው መሆን ያለባቸው፣ ወይ ሁለቱም ፖዘቲቭ ፖዘቲቭ መሆን አለባቸው፣ አሊያም ኔጌቲቭ ኔጌቲቭ መሆን አለባቸው። ምክንያቱም ብዜት ነዋ። ፖዘቲቭ ሲባዛ ፖዘቲቭ ፖዘቲቭ ይሰጣል፣ ኔጌቲቭ ሲባዛ ኔጌቲቭ ፖዘቲቭ ይሰጣል። ነገር ግን ሁለቱም የተለያየ ሳይን ከሆኑ ይሄኛው ፓርት ኔጌቲቭ ከሰጠ ይሄኛው ፓርት ፖዘቲቭ ከሰጠ ወይንም ይሄኛው ፖዘቲቭ ይሄኛው ኔጌቲቭ ከሆነ ድምራ ብዜታቸው ምንድን ነው የሚሆነው? ኔጌቲቭ ስለሚሆን ግሬተር ዛን ዜሮ ሳይሆን ሌስ ዛን ዜሮ ነው የሚሰጠው። አንድን ስንጠቃ ያየ ነው ይህን ነው። አንድን ስንጠቃ አንድ ማይነስ ቱ ታይምስ አንድ ፕላስ ስሪ ነበር ያየ ነው። አንድ ማይነስ ቱ ኔጌቲቭ አንድ መጣ፣ አንድ ፕላስ ስሪ ታይምስ ፎር መጣ። ስለዚህ ኔጌቲቭ ታይም ፖዘቲቭ ኔጌቲቭ ሆነ። ለዛ ነው ፎልስ የሚያደርገው። ስለዚህ በብዜት ህግ መሰረት ምንድን ነው የሁለት ነገሮች ብዜት ግሬተር ዛን ዜሮ ነው ካልን፣ ለምሳሌ ኤም ታይም ኤን ግሬተር ዛን ዜሮ ነው ካልን ኤምም ኤንም ግሬተር ዛን ዜሮ ሊሆኑ ይገባል፣ ወይንም ኤምም ኤንም ሌስ ዛን ዜሮ ሊሆኑ ይገባል። ያ ማለት ተመሳሳይ ሳይን ሊኖራቸው ይገባል። ኤምም ኤንም ፖዘቲቭ ሊሆኑ ይገባል፣ ወይንም ሁለቱም ኔጌቲቭ ሊሆኑ ይገባል። በተቃራኒው ደግሞ ኤም ታይም ኤን ሌስ ዛን ዜሮ ካልን ወይንም ኔጌቲቭ እንዲሰጠን ከፈለግን ኤሞ ግሬተር ዛን ዜሮ ከሆነ ኤን ደግሞ ሌስ ዛን ዜሮ መሆን አለበት። ያ ማለት ኤም ፖዘቲቭ ከሆነ ኤን ኔጌቲቭ መሆን አለበት። ምክንያቱም የሁለቱም ብዜት ምንድን ነው የሚሰጠው? ኔጌቲቭ። ያ ማለት ሌስ ዛን ዜሮ እንዲሰጥ ወይንም ኤም ሌስ ዛን ዜሮ ከሆነ ኤን ግሬተር ዛን ዜሮ መሆን ይገባል። ለምሳሌ እዚህ ጋር ያሉትን እኔ
x plus 1 times x minus 3 greater than 0 እና solve እናርግ ለነማን values ነው ይሄ greater than 0 የሚሰጠን እና እዚህ ጋር x plus 1 እና x minus 3 በዚህት greater than 0 እንዲሰጥ ከተፈለገ ምንድነው አሁን x plus 1 እንደ m ብንወስድ x minus 3 እንደ n ብንወስድ ስንት ኬዝ ይኖራል ሁለት ኬዝ ይኖራል አንደኛው ኬዝ ምንድነው m greater than 0 ሲሆን n ምን መሆን አለበት greater than 0 መሆን አለበት ሁለቱም ሳይኖች ፖዚቲቭ መሆን አለባቸው ወይንም ሁለተኛው ኬዝ ደግሞ ምንድነው m less than 0 ሲሆን n less than 0 መሆን አለበት ስለዚህ መጀመሪያ ኬዙን እንስራ x plus 1 greater than 0 ሲሆን x minus 3 greater than 0 ስለዚህ መጀመሪያ ኬዝ x plus 1 greater than 0 እና x minus 3 greater than 0 ስለዚህ ይህን ስንሰራ 1 ወደዛ ሲሄድ ኔጌቲቭ ሆኖ ሄደ x greater than ኔጌቲቭ 1 ይሆናል እና x ኔጌቲቭ 3 ወደዛ ሲሄድ ፖዚቲቭ 3 ይሆናል x greater than ፖዚቲቭ 3 ስለዚህ የሁለቱም ኢንተርሴክሽን የሚሆነው ነምበር ላይ እንደ ስናይ ኔጌቲቭ 1 እዚህ አካባቢ ካለች 3 ደግሞ እዚህ አካባቢ ነው የምትሆነው ያው greater than ኔጌቲቭ 1 ማለት ከኔጌቲቭ 1 ወደዚህ ማለት ነው greater than 3 ማለት ደግሞ ከፖዚቲቭ 3 ወደዚህ ነው ስለዚህ የሁለቱም ኢንተርሴክሽን የሚሆነው ሁለቱም የሚያጠቃልለው ከ3 በላይ ሲሆን ስለዚህ የመጀመሪያው ሶሉሽን ምን ይሆናል x greater than 3 ሁለተኛው ደግሞ ሁለቱም less than 0 ሲሆን አይደል ስለዚህ x plus 1 less than x plus 1 less than 0 and x minus 3 less than 0 ስለዚህ x plus 1 less than 0 ማለት አንድ ወደዛ ሲሄድ x less than negative 1 ነው and x minus 3 less than 0 ማለት x less than positive 3 ስለዚህ የሁለቱም ኢንተርሴክሽን የምንወስደው negative 1 እዚህ አካባቢ ቢኖር 3 ደግሞ እዚህ አካባቢ ቢኖር less than negative 1 ማለት negative 1 ከnegative 1 ወደዚህ ማለት ነው less than 3 ማለት ደግሞ ከ3 ወደዚህ ነው ሁለቱንም የሚያጠቃልለው የት ነው ለምሳሌ less than 3 ካልን ለምሳሌ 2 ማለት አይደል እዚህ ጋር ቱ አሁን እዚህ ውስጥ የለም ይሄ less than negative 1 ነው ስለዚህ ሁለቱንም ሊያጠቃልል የሚችለው less than ስንት የሚለው ነው less than negative 1 ስለዚህ ይሄኛው x less than negative 1 ስለዚህ የዚህኛው solution set ከnegative infinity እስከ negative 1 ነው ማለት ነው እንደገና እዚህ ጋር x greater than 3 አይደል ይመጣልን የዚህኛው solution ከ3 እስከ positive infinity ነው case 1 ስለዚህ አሁን ሶሉሽናችን የሚሆነው የነዚህ ሁለቱ ብዜት greater than 0 የሚሰጠን የትኛው ነው የሁለቱም ዩኒየን ነው የሚሆነው negative infinity እስከ negative 1 ዩኒየን ከ3 እስከ positive infinity ሲሄድ ነው ስለዚህ ሶሉሽናችን የሚሆነው ይሄ ነው የነዚህ ሁለቱ ብዜት greater than 0 የሚሰጠን የx ዋጋ ስንት ሲሆን ነው የx ዋጋ ከnegative እስከ infinity እስከ negative 1 እና ከሲሪ እስከ ፖዚቲቭ ኢንፊኒቲ ሲሆን ነው ከዚህ ውጪ ላሉ ቫልዩዎች የነዚህ የሁለቱ ብዜት greater than 0 አይሰጥም ስለዚህ እዚህ እንደምታዩ በሁለት ኬዝ ኬዝ 1 ሁለቱም greater than 0 greater than 0 ሲሆኑ ብዜታቸው በዛ ጊዜ ሶሉሽኑ ምን ይመጣል አንደኛው ከኔጌቲቭ 1 እስከ greater than negative 1 ሁለተኛው ደግሞ greater than negative positive 3 ነው የሁለቱም ኢንተርሴክሽን የሚሆነው greater than positive 3 ነው ስለዚህ ከ3 እስከ infinity ይሆናል የኬዝ 1 solution ኬዝ 2 ላይ ደግሞ ሁለቱም less than 0 ሲሆኑ ነው ሁለቱም less than 0 ሲሆኑ ማለት number line ላይ ስናይ ይሄኛው less than 3 ነው ይሄኛው less than negative 1 ነው less than negative 1 ይሄው less than 3 ማለት ደግሞ ይሄ ነው ከዚህ ወደዚህ ነው ከዚህ ወደዚህ ስለዚህ የሁለቱም ኢንተርሴክሽን የሚሆነው less than negative 1 ነው ስለዚህ ከnegative 1 ከnegative infinity እስከ negative 1 ድረስ ያለው ስለዚህ ሶሉሽኑ አጠቃላይ ሶሉሽኑ የx + 1 እና የx - 3 ብዜት greater than 0 የሚመጣበት ሶሉሽን የሁለቱም ዩኒየን ነው ሶሉሽኑ 1 ከኔጌቲቭ ኢንፊኒቲ እስከ ኔጌቲቭ 1 ነው ሁለተኛው ሶሉሽን ደግሞ ከ3 እስከ ፖዚቲቭ ኢንፊኒቲ የሁለቱም ዩኒየን ነው የሚሆነው b ላይ ደግሞ 3x² - 2x greater than or equal to 0 የሚሆነው የx ቫልዩ ስንት ሲሆን ነው ይሄንን ለመስራት መጀመሪያ ፋክቶራይዝ ማድረግ አለብን ስለዚህ ሁለቱም ላይ የጋራ ማን አለ x ን ስናወጣ x into ይሄኛው ምን ይሆናል 3x ይሆናል ይሄኛው ደግሞ -2 ይሆናል
greater than or equal to 0 ስለዚህ a greater than or equal to 0 የሚሆነው አንደኛው ኬዝ ምንድነው ሁለቱም በዜት ናቸው x እና 3x minus 2 አሉ x greater than or equal to 0 ሲሆን ነው or 3x minus 2 greater than or equal to 0 ሲሆን ነው የመጀመሪያው ኬዝ ስለዚህ x greater than or equal to 0 ወይም 3x minus 2 greater than or equal to ማለት x ስንሰራ 3x greater than or equal to negative 2 ወደዛ ሲሻገር positive 2 ይሆናል x እንዲቀር over 3 over 3 ስናደርግ 3 ይጠፋል x greater than or equal to 2 over 3 ስለዚህ x greater than or equal to 0 ሲሆን ወይንም x greater than or equal to 2 over 3 ሲሆን የሁለቱም ኢንተርሴክሽን የሚሆነው የቱ ጋር ነው ነምበር ላይ ስናይ እንደዚህ ነምበር ላይ ቢኖረን 0 ነው ስንጽፍ 0 እዚህ ጋር ትኖራለች 2 over 3 ደግሞ እዚህ አካባቢ ብትኖር x greater than or equal to 0 ማለት 0 ን ጨምሮ እስከ positive infinity ይሄዳል or equal to ስላለ 0 ን ይጨምራል x greater than or equal to 2 over 3 ማለት 2 over 3 ን ጨምሮ እስከ positive infinity ስለዚህ የሁለቱም ኢንተርሴክሽን የሚሆነው ወይንም ሁለቱንም የሚያጠቃልለው የሁለቱንም የሚያሟሉት ነው ከ2 over 3 greater than 2 over 3 ሲሆን ስለዚህ ይሄኛው የመጀመሪያው case 1 solution 2 over 3 ን ይጨምርና እስከ positive infinity ሲል ነው የx solution እዚህ ጋር 2 over 3 ንም ያጠቃልላል ሁለተኛው case ደግሞ ሁለቱም less than ሲሆኑ ነው አይደል x less than or equal to ስንት ሲሆን 0 ሲሆንና x less than or equal to ማለት 3x minus 2 ኦኬ እዚህ ጋር ሁለተኛው 3x minus 2 ነው 3x minus 2 less than or equal to 0 ሲሆን ሁለት ኬዝ አለ ስለዚህ x less than or equal to 0 እና 3x minus 2 less than or equal to 0 ማለት 3x less than or equal to 2 ማለት ነው over 3 over 3 ስናረግ x less than or equal to 2 over 3 ነው ስለዚህ የሁለቱም ኢንተርሴክሽን የሚሆነው x 0 አለ x 2 over 3 እዚህ አካባቢ አለ የመጀመሪያው x less than or equal to 0 ማለት 0 ን ጨምሮ ወደ ኔጌቲቭ ስለዚህ x less than or equal to 2 over 3 ማለት 2 over 3 ን ጨምሮ እስከ ኔጌቲቭ ስለዚህ ሁለቱንም ያጠቃልለው ይሄንንም ይሄንንም ያጠቃልለው ከ0 ወዲህ ያለው ስለዚህ ምን ይሆናል ከኔጌቲቭ ኢንፊኒቲ እስከ 0 ማለት ነው የኛ ሶሉሽን ከኔጌቲቭ ኢንፊኒቲ እስከ 0 ድረስ 0 ንም ያጠቃልላል ሶሉሽን የሚሆነው ስለዚህ የዚህኛው ሶሉሽን ከ2 over 3 እስከ ፖዚቲቭ ኢንፊኒቲ የኛው ደግሞ ከኔጌቲቭ ኢንፊኒቲ እስከ 0 ከሆነ የሁለቱም ዩኒ የሚሆነው ሁለቱም ግሬተር ዛን ብዜታቸው ግሬተር ዛን ኦር ኢኳል ቱ 0 የሚሆኑበት ሶሉሽኑ ከየት እስከ የት ነው ከኔጌቲቭ ኢንፊኒቲ እስከ 0 ዩኒየን ከ2 over 3 2 over 3 ነው የሚያጠቃልላል ከ2 over 3 እስከ ፖዚቲቭ ኢንፊኒቲ ስለዚህ ሶሉሽኑ የሚሆነው ይሄ ነው ሁለት ሶሉሽን አለ ሁለቱም ግሬተር ዛን የሚሆኑበት ኢንተርቫል ይሄ ነው ሁለቱም less than 0 የሚሆኑበት ኢንተርቫል ደግሞ ይሄ ነው ስለዚህ ሁለቱም greater than ሲሆኑ ሁለቱም less than ሲሆኑ ምንድነው የሚሰጠው greater than or equal to 0 ስለሆነ የሁለቱም union ደግሞ የሁለቱም ብዜት greater than or equal to 0 እንዲሆን ያደርጋቸዋል c ላይ ያለውን ደግሞ ስናይ እንደዚህ quadratic equation ተሰጥቶናል less than 0 ነው እና ይሄን solve ለማድረግ መጀመሪያ factorize ማድረግ ያስፈልጋል እና መጀመሪያ እንዲ quadratic equation ሲሰጠን ምንድነው የምናደርገው factorize ነው የምናደርገው ስለዚህ ይሄን ያው ሁሉ ጊዜ quadratic equation ax square plus bx plus c form እንደዚህ ሲሰጠን factorize ለማድረግ ተደምሮ b ን የሚሰጥ ተባዝቶ ደግሞ የa እና የc ን ብዜት የሚሰጥ ቁጥር ነው የምንፈልገው እዚህ ጋር እንደ b 9 ያለን b ማለት የx coefficient ነው a ማለት የx square coefficient ነው እንደ b 9 ያለን ስለዚህ ተደምሮ 9 የሚሰጥ ተባዝቶ ደግሞ የa እና የc a negative 2 ነው የnegative 2 እና የc c 5 ነው የኔጌቲቭ 2 እና የ5 ብዜት ስንት ነው? ኔጌቲቭ 10 የሚሰጥ ሁለት ቁጥሮችን እንፈልጋለን። አስቡት ተደምሮ 9 የሚሰጥ ተባዝቶ ደግሞ ኔጌቲቭ 10 የሚሰጡ ሁለት ቁጥሮች በምናስብበት ጊዜ ስንት ይሆናል? 10 እና ኔጌቲቭ 1 ይሆናል። ደምሯቸው 10 እና ኔጌቲቭ 1 ስንደምር 9 ይሰጣል። 10ን ከኔጌቲቭ 1 ጋር ስናባዛ ኔጌቲቭ 10 ይመጣል። ስለዚህ ያችን ወስደን የትን ተካለን? መሃሉ ላይ ኢንተርምስ ኦፍ 9x እንጽፋለን እዚህ ጋር
ስለዚህ ያለውን ስንጽፍ ማይነስ 2x ስኩዌር አለ ማይነስ 2x ስኩዌር ፕላስ 9x የሚለውን ኢንተርምስ ኦፍ 10 እና ኔጌቲቭ 1 ስንጽፍ ፕላስ 10x ሲቀነስ 1x በ10 እና በኔጌቲቭ 1 ስንጽፍ 9x ሆነ ማለት ነው። ከዛ ፕላስ 5 የሚለውን እንዳለ እንጽፋለን። ፕላስ 5 ሌዛን 0 ይሆናል። ስለዚህ እዚህ ጋር የጋራ የጋራ ሁለት ሁለት ስናደርግ እንደዚህ ሁለት ሁለት እናደርጋቸዋለን። ስለዚህ ለቱ ኤክስ ስኬር እና ለአስር ኤክስ የጋራ ስንት ይኖራል? ኔጌቲቭ ቱ ኤክስ ይኖራል። ኔጌቲቭ ቱ ኤክስን ኮማን ስናወጣ እዚህ ጋር ማን ይቀራል? ኤክስ ብቻ ይቀራል። ከዛ እዚህ ደግሞ ኔጌቲቭ ስንት ይቀራል? ኔጌቲቭ አምስት ይቀራል። ስለዚህ ኤክስ ማይነስ ፋይቭ ይሆናል የኛው ፓርት። እዚህ ጋር ኔጌቲቭ ለሁለቱም የጋራ ኔጌቲቭ ስናወጣ ማን ይቀራል? እዚህ ጋር ኤክስ ማይነስ ፋይቭ ይቀራል። ሌዛን ዜሮ። ኤክስ ማይነስ ፋይቭ ኤክስ ማይነስ ፋይቭ ሁለቱም ላይ አለ። አንዱን ኤክስ ማይነስ ፋይቭ እንወስድና ምን እናደርጋለን? ኮፊሽንታቸውን እንቀናነሳለን። የዚህ ኮፊሽንት አንድ ነው፣ የዚህ ኔጌቲቭ ቱ ኤክስ ነው። ስለዚህ ኔጌቲቭ ቱ ኤክስ ሲቀነስ አንድ ሌዛን ዜሮ ይሆናል። ስለዚህ ፋክተራይዝ አደረግም ማለት ነው። እነዚህ የሁለቱም ብዜት ሌዛን ዜሮ ይሰጣል። ይሄን እንደ ኤም ብንወስድ፣ ይሄን እንደ ኤን ብንወስድ ሌዛን ዜሮ የሚሆነው መች ነው? የኤም እና የኤን ብዜት ሌዛን ዜሮ የሚሆነው ኤም ግሬተር ዛን ዜሮ ሆኖ ኤን ሌዛን ዜሮ ከሆነ አንደኛው ኮንዲሽን ነው፣ ሳይናቸው የተለያየ ከሆነ። ሁለተኛው ደግሞ ኤም ሌዛን ዜሮ ሆኖ ኤን ግሬተር ዛን ዜሮ ከሆነ ሁለተኛው ኮንዲሽን ነው። ስለዚህ የመጀመሪያውን ኮንዲሽን እንስራ። ኤም ማለት ኤክስ ማይነስ ፋይቭ ግሬተር ዛን ዜሮ ሆኖ ይሄኛው ኔጌቲቭ 2x ማይነስ 1 ኔጌቲቭ 2x ማይነስ 1 ሌዛን 0 የሚሆንበት ኮንዲሽን ስንሰራ ምን ይሆናል? ሌ ኤክስ ግሬተር ዛን 5 ይሆናል። ኔጌቲቭ 5 ወደዚህ ሲሻገር ይሄኛውንም ስንሰራ ለ2x ኔጌቲቭ 2x ሌዛን ኔጌቲቭ 1 ወደዛ ሲሄድ ፖዚቲቭ 1 ይሆናል። ስለዚህ ለኤክስ ሶልቭ ለማድረግ ኦቨር ኔጌቲቭ 2 ኦቨር ኔጌቲቭ 2 ስናደርግ ኔጌቲቭ 2 በኔጌቲቭ 2 ይጠፋል፣ ኤክስ ይሆናል። ከዛ እዚህ ሁለቱንም ሳይድ በኔጌቲቭ በኔጌቲቭ ስላካፈልን ሳይን ምን ይሆናል? ይቀየራል። ሌዛን የነበረው ወዴት? ወደ ግሬተር ዛን ይቀየራል። ኤክስ ግሬተር ዛን ኔጌቲቭ 1 ኦቨር 2። ሁልጊዜ ኢንኢኳሊቲ ካለና ሁለቱንም ሳይድ በኔጌቲቭ ካካፈልን ወይንም በኔጌቲቭ ካባዛን ሁልጊዜ ያ ምንድነው የሚሆነው? ሳይኑ አቅጣጫውን ይቀይራል መጀመሪያ ከነበረበት። ስለዚህ ሶሉሽኑ የሚሆነው የመጀመሪያው ኬስ ያ ማለት ኤም ግሬተር ዛን 0 እና ኤን ሌዛን 0 የሚሆኑበት ኬስ ወይንም ሌዛን 0 የሁለቱም ብዜት ሌዛን 0 የሚሆኑበት ኬስ የመጀመሪያው ኤክስ ግሬተር ዛን 5 ሲሆን እና ኤክስ ግሬተር ዛን ኔጌቲቭ 1 ኦቨር 2 ሲሆን፣ ይህን በነምበር ላይን ስናይ ኔጌቲቭ 1 ኦቨር 2 እዚህ አካባቢ ብትሆን ኔጌቲቭ 1 ኦቨር 2፣ 5 ደግሞ እዚህ አካባቢ ብትሆን ኤክስ ግሬተር ዛን ኔጌቲቭ 1 ኦቨር 2 ማለት ከኔጌቲቭ 1 ኦቨር 2 እስከ ፖዚቲቭ ኢንፊኒቲ ኔጌቲቭ 1 ኦቨር 2 ሳያጠቃልል፣ ኤክስ ግሬተር ዛን 5 ማለት ከ5 እስከ ፖዚቲቭ ኢንፊኒቲ 5ን ሳያጠቃልል። ስለዚህ የሁለቱም ኢንተርሴክሽን የሚሆነው የት ነው? ከ5 ወደዛ ያለው፣ ከ5 ወደዚህ ያለው። ስለዚህ ሶሉሽኑ የሚሆነው የመጀመሪያው ኬስ ኤክስ ግሬተር ዛን 5 ወይንም ከ5 እስከ ፖዚቲቭ ኢንፊኒቲ። ሁለተኛው ኬስ ደግሞ ኤም ሌዛን 0 ሆኖ ኤን ግሬተር ዛን 0 ሲሆን ነው ብዜታቸው ሌዛን 0 የሚመጣው። ስለዚህ ኤም ማን ነው? ኤክስ ማይነስ 5 ኤክስ ማይነስ 5 ሌዛን 0 ሆኖ ኔጌቲቭ 2ኤክስ ማይነስ 1 ግሬተር ዛን 0 ሲሆን ኤክስ ማይነስ 5 ሌዛን 0 ማለት ኤክስ ሌዛን 5 ማለት ነው። እንደገና ኔጌቲቭ 2ኤክስ ግሬተር ዛን ኔጌቲቭ 1 ወደዛ ሲሄድ ፖዘቲቭ 1 ይሆናል። ኦቨር ኔጌቲቭ 2 ኦቨር ኔጌቲቭ 2 ስናደርግ ይሄ ይጠፋል። ኤክስ ሁለቱንም በኔጌቲቭ 2 ስላካፍልን ግሬተር ዛን የነበረው ሌዛን 1 ኦቨር ኔጌቲቭ 2 ማለት ኔጌቲቭ 1 ኦቨር 2 ይሆናል። ስለዚህ ሶሉሽኑ ይሄን ይሆናል። ነምበር ላይ ስናየው ኤክስ ሌዛን 5 ማለት 5 እዚህ ጋር ቢሆን ኔጌቲቭ 1 ኦቨር 2 ደግሞ እዚህ አካባቢ ቢሆን ሶሉሽኑ የሚሆነው ኤክስ ሌዛን 5 እና ኤክስ ሌዛን 5 ማለት 5ን ጨምሮ ወደ ኔጌቲቭ ኢንፊኒቲ ኤክስ ሌዛን ኔጌቲቭ 1 ኦቨር 2 ማለት ኔጌቲቭ 1 ኦቨር 2ን ሳይጨምር ሶሪ ሳይጨምር ሌዛን ስለሆነ ሳይጨምር ወደ ኔጌቲቭ ኢንፊኒቲ የሁለቱም ኢንተርሴክሽን የሚሆነው እስከ ከኔጌቲቭ 1 ኦቨር 2 እስከ ኔጌቲቭ ኢንፊኒቲ ወይም ከኔጌቲቭ ኢንፊኒቲ እስከ ኔጌቲቭ 1 ኦቨር 2 ያለው ነው።
ስለዚህ ሌዛን 0 የሚሆነበት ስለዚህ ሁለቱም በዚህት ሌዛን 0 የሚሆነበት በዚህና በዚህ ነው ስለዚህ ሁለቱም ዩኒየን ነው የሚሆነው አንደኛው ከኔጌቲቭ ኢንፊኒቲ እስከ ኔጌቲቭ 1 ኦቨር 2 ኔጌቲቭ 1 ኦቨር 2 ሳይጠቃለል ዩኒየን ከ5 እስከ ፖዚቲቭ ኢንፊኒቲ ከ5 እስከ ፖዚቲቭ ኢንፊኒቲ በዚህ ኢንተርቫል ላይ የሁለቱም ብዜት እዚህ ጋር ያለው የሁለቱም ብዜት ስንት ይሰጣል? ሌዛን 0 ይሰጣል። ሌዛን ኬዝ እንደዚህ ነው የምንሰራው። ሌላው እዚህ ጋር ኳድራቲክ ኢኩዌሽን አለ x ስኩዌር ማይነስ x ማይነስ 2 ሌዛን ኦር ኢኳል ቱ 0 የሚሆነውን የx ዋጋ ሶልቭ እንድናረክ ከተፈለገ ያው እንደተለመደው ፋክቶራይዝ ማድረግ አለብን። ተደምሮ b ተባስቶ የa እና የc ብዜት የሚሰጥ ተደምሮ b ማን ነው የx ኮኤፊሺየንት እዚህ ጋር ኔጌቲቭ 1 ኔጌቲቭ 1 ተባስቶ ደግሞ የa እና የc የx ስኩዌር ኮኤፊሺየንት ነው አንድ አለን አንድ ሲባዛ c ደግሞ ኔጌቲቭ 2 አለ የአንድ እና የኔጌቲቭ 2 ብዜት ኔጌቲቭ 2 ተደምሮ አንድን የሚሰጠን ተባስቶ ኔጌቲቭ 2ን የሚሰጡን ሁለት ቁጥሮችን ፈልጉ ከተባልን እናስበው እስኪ ሲደመሩ ኔጌቲቭ 1 ነው የሚሰጡ ሲባዙ ደግሞ ኔጌቲቭ 2 ነው የሚሰጡት ስለዚህ ኔጌቲቭ 2 እና ፖዚቲቭ 1 ደምሯቸው ኔጌቲቭ 2 ሲደመር 1 ኔጌቲቭ 1 ይሆናል ኔጌቲቭ 2 ሲባዛ 1 ኔጌቲቭ 2 ይሆናል ስለዚህ ያቺን ወስደን ማን ቦታ እንተካለን የመሃሏ ቦታ እዚች እቺን ኢን ተርምስ ኦፍ ዚስ ነምበርስ እንጽፋለን ሌላውን እንዳለ እንጽፋለን x ስኩዌር ማይነስ x ቦታ ማይነስ 2x ማይነስ 2x ፕላስ x እንላለን ማይነስ 2x ፕላስ 1x እንደማለት ነው። ከዛ ማይነስ 2 አለ እዚህ ጋር ሌዛኖ ኢኳል ቱ 0 ይሆናል። እሺ ሁለት ሁለት ስናረጋቸው እንደዚህ ለነዚህ ለሁለቱ የጋራ ማን ይኖራል? x የጋራ ይኖራል። ስለዚህ x ኢንቱ x ማይነስ 2 ይቀራል። ከዛ ፕላስ አለ ፕላስ እዚህ ማን አለ? x ማይነስ 2 አለ። ሌዛኖ ኢኳል ቱ 0 x minus 2 x minus 2 የጋራ ስላለ አንዱን x minus 2 እንወስድና ኮኤፊሺየንታቸውን የዚህ ኮኤፊሺየንት x ነው x plus የዚህ ኮኤፊሺየንት ደግሞ 1 ነው አልተጻፈም እንጂ x plus 1 ይሆናል ሌዛ ነው equal to 0 እንላለን ስለዚህ ሁለት አገኘ የነዚህ ሁለቱ ብዜት ሌዛ ነው equal to 0 የሚሆነው ማለት ነው የመጀመሪያው ኬዝ ምንድነው ሁለቱም ሳይናቸው ሲለያይ ነው x minus 2 greater than or equal to 0 ከሆነ x plus 1 ደግሞ ምን መሆን አለበት? ሌዛ ነው equal to 0 ሲሆን ይሄ መጀመሪያው ኬዝ ነው። እሺ የመጀመሪያውን ኬዝ እንሰራ። x minus 2 greater than or equal to 0 ማለት x greater than or equal to 2 ማለት ነው። ይሄ ወደዛ ሲሻገር እንደገና x plus 1 ሌዛ ነው equal to 0 ከሆነ 1 ወደዛ ሲሻገር x ሌዛ ነው equal to negative 1 ይሆናል። ስለዚህ የሁለቱንም ኢንተርሴክሽን ስንፈልግ ነምበር ላይን ላይ x 2 እዚህ አካባቢ ቢኖረን ኔጌቲቭ 1 ደግሞ ያው እዚህ አካባቢ ቢኖር x greater than or equal to 2 ማለት 2ን ጨምሮ እስከ ኤ ድረስ 2ን ጨምሮ እስከ ፖዚቲቭ ኢንፊኒቲ ድረስ እንዲህ ይሄዳል። x less than or equal to negative 1 ማለት ደግሞ ኔጌቲቭ 1ን ጨምሮ ሌዛን አይደል እስከ ኔጌቲቭ ኢንፊኒቲ ይሄዳል። ተመልከቱ ሁለቱም የሚገናኙበት ፖይንት የለም ኢንተርሴክት የሚያደርጉበት ፖይንት የለም። ስለዚህ ኢንተርሴክሽን ከሌላቸው የዚህ ሶሉሽን ሴት ኢምፒቲ ሴት ነው። የመጀመሪያው ኬስ ኢምፒቲ ሴት ይሆናል ምክንያቱም ሁለቱም ኢንተርሴክት ያደረጉበት ፖይንት የለም። ሁለተኛው ኬስ ደግሞ ምንድነው የሚሆነው? እዚህ ጋር x minus 2 greater than 0 ሲሆን ሰርተናል። ሁለተኛው ኬስ x minus 2 less than or equal to 0 ሆኖ x plus 1 ደግሞ greater than or equal to 0 የሚሆንበት ኮንዲሽን ሁለተኛው ኬስ። ስለዚህ ይህን ስንሰራ x less than or equal to 2 ይሆናል ይሄኛው እና ይሄኛው x greater than or equal to negative 1 ይሆናል። የነዚህ ኢንተርሴክሽን ነምበር ላይን ላይ ስናይ 2 እዚህ አካባቢ ቢኖር negative 1 ደግሞ እዚህ አካባቢ ቢኖር x less than or equal to 2 ማለት ሁለቱን ጨምሮ ወደ less than እንዲሄድ x greater than or equal to negative 1 ማለት negative 1ን ጨምሮ ወደ positive infinity እንዲሄድ። ስለዚህ ሁለቱም ኢንተርሴክሽን የሚሆነው ይሄ መሃል ነው። ሌዛኖ ኢኳል ቱ 2 ወደዚህ ይሄዳል ግሬተር ዛኖ ኢኳል ቱ ኔጌቲቭ 1 ደግሞ ይሄዳል። ሁለቱም የሚገናኙበት ፖይንት ግን በኔጌቲቭ 1 እና በቱ መሃል። ስለዚህ ኔጌቲቭ 1ን ይጨምራል
እንደገና እስከ to ድረስ ይሄዳል የሁለቱም ኢንተርሴክሽን ስለዚህ አሁን ሁለቱንም ሶሉሽን ኬዝ 1 እና ኬዝ 2 ዩኒየን ስናደርጋቸው ኢምፒቲ ሴት ዩኒየን ይሄኛው ስናደርግ ምንድነው ሶሉሽን የሚሆነው ከኔጌቲቭ 1 እስከ 2 ድረስ ሁለቱንም ያጠቃልላል በዚህ ባለው ኢንተርቫል ነው እንግዲህ የዚህ ብዜት less than or equal to 0 የሚሰጠን የx ዋጋ ከኔጌቲቭ 1 እስከ 2 ሲሄድ ወይንም ኔጌቲቭ 1 less than or equal to x less than or equal to 2 ይሄ ነው ሶሉሽን ሴቱ የሚሆነው ኤክሰርሳይዝ 3.3 ላይ solve which of the following inequalities using product properties ይላል እንግዲህ ይሄን እያየን የመጣ ነው ነው ሌላ አዲስ ነገር የለውም ሁሉንም አይተነዋል ሁለተኛ ላይ ያለውን ፋክተራይዝ አድርጉና solve አድርጉ ይላል ያው ፋክተራይዝ እያደረግን እንዴት solve ማድረግ እንደምንችል አይተናል ስለዚህ እሱንም እናልፈዋለን ሶስተኛ find the solution set of the inequality x square less than 25 x square less than 25 የሚሆነበት solution የx ቫልዩዎች እነማን ናቸው የሚሆኑት መጀመሪያ ይሄን እናደርጋለን x square 25 ወደዚህ ሲሻገር minus 25 less than 0 ከማለት ጋር ተመሳሳይ ነው x square minus 25 ማለት ደግሞ ምን ማለት ነው x minus 5 time x plus 5 ከማለት ነው ከማለት ጋር እኩል ነው ምክንያቱም x square minus 25 ማለት x square minus 5 square ማለት ነው ሁልጊዜ በዚህ መልክ ከተሰጠ a square minus b square ስንት ነው ከተባላችሁ ምንድን ነው የሚሆነው a minus b ሲባዛ a plus b ነው ስለዚህ አሁን እንደ a እዚህ ጋር x አለን እንደ b ደግሞ 5 አለን ስለዚህ x square minus 25 ማለት x minus 5 time x plus 5 ነው less than 0 ይላል less than 0 የሚሆነው መች ነው ሁለት ኬዝ ነው አይደል ያለው የመጀመሪያው ኬዝ ይሄኛው greater than 0 ከሆነ ይሄኛው less than 0 ሲሆን ወይንም ይሄኛው less than 0 ከሆነ ይሄኛው greater than 0 ሲሆን ነው ይሄ less than 0 የሚሆነው ብዜታቸው ስለዚህ የመጀመሪያው ኬዝ x minus 5 greater than 0 ከሆነ x plus 5 ደግሞ less than 0 የሚሆነበት ኬዝ ነው ስለዚህ በዚህ ጊዜ ምን አለ x minus 5 ወደዛ ሲሄድ greater than positive 5 ይሆናል plus 5 ወደዛ ሲሄድ ደግሞ x less than negative 5 ይሆናል ይሄንን ነምበር ላይን ላይ ስናየው 5 እዚህ አካባቢ ብትኖር negative 5 ደግሞ እዚህ አካባቢ ብትኖር x greater than 5 ማለት 5ን ሳይጨምር ወደ እስከ ኢንፊኒቲ ከ5 እስከ ኢንፊኒቲ ነው x less than negative 5 ማለት ከ negative 5 እስከ ኢንፊኒቲ ስለዚህ ሁለቱም ኢንተርሴክት የሚያደርጉበት ፖይንት የለም ስለዚህ እዚህ ሶሉሽን ኢምፒቲ ነው ኬዝ 1 ላይ ኬዝ 2 ላይ ደግሞ አሁን greater than x minus 5 ነው greater than ብለን ነው አይደል የሰራነው የሱን ተቃራኒ x minus 5 less than 0 ሆኖ ይሄኛው ደግሞ x plus 5 ደግሞ greater than 0 የሚሆነበትን ኬስ እንሰራ ምን ይሆናል x less than 5 ይሆናል ይሄኛው ይሄኛው ደግሞ x greater than negative 5 ይሆናል ይሄን ነምበር ላይ እንደስነው 5 እዚህ ጋር ቢኖር ኔጌቲቭ 5 ደግሞ እዚህ አካባቢ ቢኖር x less than 5 ማለት ከ5 እስከ ኔጌቲቭ ኢንፊኒቲ እንዲሄዳል x greater than negative 5 ማለት ኔጌቲቭ 5 እስከ ፖዚቲቭ ኢንፊኒቲ እንዲሄዳል የሁለቱም ኢንተርሴክሽን የሚሆነው እዚህ መሃል ነው ከኔጌቲቭ 5 እስከ ፖዚቲቭ 5 ድረስ ስለዚህ ኔጌቲቭ 5ን ሳያጠቃልል እስከ ፖዚቲቭ 5 ድረስ 5ንም ሳያጠቃልል ሶሉሽኑ የሚሆነው ስለዚህ የኬዝ 1 ኢምፕቲ ነው የኬዝ 2 ደግሞ ሶሉሽን ይሄ ነው ስለዚህ የሁለቱም ሶሉሽን ቶታል የሁለቱም ብዜት less than 0 የሚሆነበት ሶሉሽን ምንድነው ከኔጌቲቭ 5 እስከ ፖዚቲቭ 5 ወይ ኔጌቲቭ 5 less than x less than ፖዚቲቭ 5 የሚል ይሆናል ሶሉሽኑ ቢ ላይ why is x less than 5 not the solution of solution set of የዚህ ሶሉሽን ያሉ ነው ለምንድነው x less than 5 ከ5 የሚያንሱ ቁጥሮችን ስንተካ ከ25 ስለሚበልጥ ነው ከ25 አያንስም ለምሳሌ ኔጌቲቭ ከ5 የሚያንሱ ቁጥሮችን ለምሳሌ ያው እንደምናውቀው የዚህ ሶሉሽን የመጣው ከ ኔጌቲቭ 5 እስከ ፖዚቲቭ 5 ድረስ የሚል ነው x less than 5 ማለት ደግሞ ምን ማለት ነው ከኔጌቲቭ ኢንፊኒቲ እስከ 5 ድረስ ማለት ነው ነገር ግን ሶሉሽኑ ከኔጌቲቭ 5 እስከ ፖዚቲቭ 5 የቱ ጋር ነው የሚገደበው ከኔጌቲቭ 5 እስከ ፖዚቲቭ 5 እስከ ኔጌቲቭ ኢንፊኒቲ ይሄዳል ይያልን ነው ይሄ ደግሞ እስከ ኔጌቲቭ ኢንፊኒቲ የሚሄድ ከሆነ ሄንትሮ ያደርጋል
ለምሳሌ ከኔጌቲቭ 5 ወዲያ ያለውን እዚህ ውስጥ ማን አለ? ኔጌቲቭ 6ም አለ። ኔጌቲቭ 6ን ብንወስድ ኔጌቲቭ 6 ስኩዌር ስንት ነው የሚሆነው? ፖዚቲቭ 36። ፖዚቲቭ 36 ሌዛን 25 ነው እንዴ? አይደለም። ስለዚህ x ሌዛን 5 ሶሉሽን ያልሆነበት ምክንያት ምንድነው? x ሌዛን 5 ስንል ከሶሉሽኑ አልፎ ይሄዳል። ሶሉሽኑ ከኔጌቲቭ 5 እስከ 5 ነው። ልክ ነው። ሌዛን 5ዎች ይሰራሉ እስከ ኔጌቲቭ 5 ድረስ። ከኔጌቲቭ 5 በኋላ ኔጌቲቭ 6 ኔጌቲቭ 7 እያለ ሲሄድ ግን ይሄንን ሶሉሽን ፎልስ ስለሚያደርገው x ሌዛን 5 ብቻውን ሶሉሽን ሊሆን አይችልም። ሶሉሽን ሊሆን የሚችለው x በኔጌቲቭ 5 እና በ5 መሃል ሲሆን ነው። አራተኛ ላይ if x less than y does it follow that x square less than y square? x ከy less than ከሆነ ወይንም x ከy የሚያንስ ከሆነ x square ከy square ያንሳል ማለት ነው ወይ? ላይሆን ይችላል። ለምሳሌ x less than y ስንል ለምሳሌ x ቦታ ኔጌቲቭ 8 ብንወስድ ኔጌቲቭ 8 less than y ደግሞ 5 ይሄ ልክ ነው አይደል? እስኬራቸውን እንወስድ። x ማለት ኔጌቲቭ 8 ነው። ኔጌቲቭ 8 ስኬር ፖዚቲቭ 64 ነው። ሌዛን y ደግሞ 5 ነው። y ስኬር ደግሞ 25። 64 ከ25 ያንሳል? አያንስም፣ ፎልስ ነው። ስለዚህ የግድ ይሆናል ማለት አይደለም። አንዳንድ ቫልዩዎች ላይ ሊሆን ይችላል። ለምሳሌ x ቦታ ኔጌቲቭ 2 ብንወስድ ኔጌቲቭ 2 ሌዛን y ቦታ ደግሞ 5። ይሄንን ስኬር ስናደርግ ኔጌቲቭ 2 ስኬር 4 ነው። ሌዛን 5 ስኬር ደግሞ 25 ነው። በዚህ ኬስ ትሩ ሊያደርግ ይችላል። ነገር ግን ሁሌ ትሩ ያደርጋል ማለት አይደለም። ስለዚህ x ሌዛን y ስለሆነ x ስኬር ከy ስኬር ያንሳል ማለት አይደለም። አንዳንዴ ሊያንስ ይችላል እንጂ ሁሌ ያንሳል ማለት አይደለም። አምስተኛ ላይ if a body is thrown upward from ground level with an initial velocity of 24 meters per second, its height in meters after t seconds is given by በዚህ ኢኩዌሽን ተሰጥቷል። በ24 ሜትር ፐር ሰከንድ ፍጥነት ነው ኳሱ የተወረወረው እና ከመሬት ሲወረወር ሄቱ ምን ያህል ነው? በዚህ ኢኩዌሽን ተሰጥቷል። ሄት ኢኳል ቱ 24t ማይነስ 16t ነው። t ስኩዌር ነው። when will the ball be at height of more than 8 meters? ሄቱ ከ8 ሜትር የሚበልጠው የኳሱ ከ8 ሜትር የሚበልጠው ሄቱ መች ነው? ታይም ነው የተፈለገው። ሄቱ ከ8 ሜትር ግሬተር ዛን የሚሆንበት ታይም ስንት ነው? የኳሱ ሄት በዚህ ኢኩዌሽን ተሰጥቷል። ኳሱ ሄቱ እንደዚህ ኢኩዌሽን አለን። አሁን የተፈለገው ሄቱ h of t ግሬተር ዛን 8 የሚሆነው ከ8 ሜትር በላይ የሚሆነው ታይሙ ስንት ሲሆን ነው? ስለዚህ ኳድራቲክ ኢኩዌሽን ነው። ሄት ቦታ ስንት መተካት? 8 መተካት ማለት ነው። ስለዚህ ይሄ ኢኩዌሽን ማለት ነው ኔጌቲቭ 16 ቲ ስኩዌር ፕላስ 24 ቲ ነው። 24 ቲ ኢኳል ቱ ሄት ኦፍ ቲ ነው። ስለዚህ ይሄ ማለት ሄት ማለት ከሆነ ሄቱ ግሬተር ዛን 8 ከተባለ ይሄም ሄት ከሆነ ይሄ ግሬተር ዛን 8 የሚሆንበትን ኬዝ ነው የምንፈልገው። ማን ኔጌቲቭ 16 ቲ ስኩዌር ፕላስ 24 ቲ ስንት የሚሆንበትን? ግሬተር ዛን 8 የሚሆንበትን ምክንያቱም ይሄ ሄት ስለሆነ። ስለዚህ ይህን ስንሰራ ኔጌቲቭ 16 ቲ ስኩዌር ፕላስ 24 ቲ 8 ወደዛ ሲሻገር ኔጌቲቭ 8 ማይነስ 8 ግሬተር ዛን 0 የሚለውን ኳድራቲክ ኢኩዌሽን ይሰጠናል። ስለዚህ በዚህ ጊዜ ሁል ጊዜ ኳድራቲክ ኢኩዌሽን ax ስኩዌር ፕላስ bx ፕላስ c ፎርም ሲሰጠን ያንን ለx ሶልቭ ለማድረግ ያንን ቫልዩ x ምን ይሆናል? x ኢኳል ቱ ማይነስ b ፕላስ ኦር ማይነስ ራዲካል b ስኩዌር ማይነስ 4ac ኦቨር 2a የሚለውን ኢኩዌሽን ስንጠቀም x-ን የx-ን ዋጋ እናገኛለን፣ ወይም የቫሪያብሉን ዋጋ እናገኛለን። በዚህ ጊዜ ቫሪያብላችን ማን ነው? t ነው። ስለዚህ t-ን ለማግኘት t ኢኳል ቱ ማይነስ b እሺ፣ የn የb እና የc-ን ዋጋ ስናወጣ እንደ a ኔጌቲቭ 16 አለ a ኢኳል ቱ ኔጌቲቭ 16 እንደ b ደግሞ የt ኮኤፊሺየንት 24 አለ c ደግሞ ኔጌቲቭ 8 አለ። ስለዚህ t ሶልቭ ስናደርግ t ኢኳል ቱ ማይነስ b ማይነስ b ማለት ማይነስ 24 ፕላስ ኦር ማይነስ ራዲካል b ስኩዌር ማለት 24 ስኩዌር ነው። 24 ስኩዌር
ماينس 4 اي سي عدد ماينس 4 تايم اي نيجاتيف 16 سي نيجاتيف 8 اوفر 2 اي 2 تايمز اي نيجاتيف 16 انتي سنسرا يتيم فاليو ناقين يالله سلازي سنسرا زي نيجاتيف ويرات بلاس ور ماينس راديكال هيارات تسكير امس ماتو سبا سدستن كازازي ماينس هادلا اراجزي نيجاتيف 16 نيجاتيف 8 بوزيتيف يونا اراجزي 16 كزي 8 ودا امس ماتو سرودة تيساتنا اوفر تو تايب نيجاتيف 16 نيجاتيف 3 ولات يونا سلازي نيجاتيف ويارات بلاس ور ماينس راديكال خمس ماتو سبا سدست خمس ماتو أسرار لسن كنس سندي مطال سلسة عراتي مطال أوفر نيجاتيف سلسة ودت إيه يتي واغانو لزيزيكا نيجاتيف عرات بلاس ور ماينس راديكال سلسة عرات سندلو سمت أوفر نيجاتيف سلسة ودت سلزي إيه يتي واغانو إيه مالهم مالهم تي كوالتو بلاس ور ماينس مالت وي بلاس وي مالهم سلسة نيجاتيف عرات بلاس يون بلاس 8 اوفر نيجاتيف 32 معناتنا عندنا تي نيجاتيف 24 ماينس يون ماينس 8 اوفر نيجاتيف 32 معناتنا سلازي ازيكا نيجاتيف 24 لاي 8 سندمر سنت يمطال نيجاتيف 16 اوفر نيجاتيف 32 يونال عندنا ازيكا تي نيجاتيف 24 لاي نيجاتيف 24 ماينس 8 نيجاتيف 32 نو نيجاتيف 32 اوفر نيجاتيف 32 نو يا تي واغا سلازي زي غاتي سنت يونال نيجاتيف بنيجاتيف يطفال 16 ب 16 1 32 ب 16 2 1 اوفر 2 وينم تي ايكوال تو نيجاتيف 32 اوفر نيجاتيف 32 1 يونال ايه تي واغا 1 اوفر 2 نا 1 يمي هوناو ይሄንን 0 የሚያደርጉ ቫልዩዎች ናቸው የቲ ዋጋ t equal to 1 over 2 እና t equal to 1 እንስንተካ ምን ያደርጋል ይሄንን ቫልዩ equal to 0 ያደርጋል ነገር ግን አሁን እኛ የፈለግነው greater than 0 የሚያደርግ ቫልዩ ነው የፈለግነው ስለዚህ greater than 0 የሚሆነው ማለት ነው t በ1 over 2 እና በስንት ማለት ሲሆን በ1 መሃል ሲሆን greater than 1 የሚሆነው 1 over 2 ሳይጠቃለል 1 ንም ሳይጠቃለል greater than 0 የሚሆነው ይሄ ቫልዩ የቲ ዋጋ በ1 over 2 እና በ1 መሃል ሲሆን ነው ተከታተል ማየት እንችላለን በዚህ መሃል ያሉ ቫልዩዎችን ስንጠቃለን ወይንም ይሄኛውን ፋንክሽን ፋክተራይዝ ማድረግ ነው ቀድም እንደምናቀው እዚህ ጋር -16 t square ሚለው ይሄን greater than 0 ብለን ፋክተራይዝ እናደርግ እንዴት ነው ተደምሮ 24 ነው የሚሰጥ ተባስቶ ደግሞ የ16 እና የኔጌቲቭ 8 የኔጌቲቭ 16 እና የኔጌቲቭ 8ን በዜት የሚሰጥ ያ ማለት ፖዚቲቭ 128 ማለት ነው ተባስቶ ፖዚቲቭ 128ን ተደምሮ ደግሞ 24ን የሚሰጡ ሁለት ቁጥሮች እንፈልጋለን መጀመሪያ ሁለቱ ቁጥሮች የሚሆኑት 8 እና 16 እንደምራቸው 8 ሲደመር 16 ፖዚቲቭ 24 8 ጊዜ 16 128 ስለዚህ 8 እና 16ን 24 ይቦታ እንጽፋለን ስለዚህ ኔጌቲቭ 16 t ስኩዌር ፕላስ 24 t ሚለው ፕላስ 16 t ፕላስ 8 t እንለዋለን ከዛዚህ ያለችው ማይነስ 8 ግሬተር ዛን 0 ብለን ስንጽፍ ምን ይሆናል ሁለት ሁለት እናደርጋቸው እዚህ ጋር ለሁለቱም ኮማን ኔጌቲቭ 16 t ኮማን ይሆናል ኢንቱ እዚህ ጋር ማን ይቀራል t ይቀራል ከዛዚ ማይነስ 1 ይቀራል ፕላስ እንደገና እዚህ ጋር ለሁለቱም 8 ኮማን ይሆናል ከዛ ቲ ማይነስ 1 ይቀራል ግሬተር ዛን 0 ይሆናል ስለዚህ ቲ ማይነስ 1 ቲ ማይነስ 1 ሁለቱም እንደያለ አንዱን ቲ ማይነስ 1 እንወስዳለን ከዛ ኔጌቲቭ 16 ቲ ፕላስ 8 ግሬተር ዛን 0 ስለዚህ የዚህ ሁለቱ ብዜት ግሬተር ዛን 0 የሚሆነው ሁለቱም ግሬተር ዛን 0 ሲሆኑ ወይንም ሁለቱም ሌስ ዛን 0 ሲሆኑ ኬዝ 1 ላይ t ማይነስ 1ም ግሬተር ዛን 0 ኔጌቲቭ 16t ፕላስ 8ም
greater than 0 ብለን እንስራ ኬዝ 1 ላይ ይሄ ማለት t greater than 1 ማለት ነው ይሄኛው ደግሞ negative 16 t greater than negative 8 ማለት ነው ስለዚህ t ን ለማስቀረት over negative 16 over negative 16 እናረግ ይሄ ይጠፋል t ሁለቱም ሳይድ በኔጌቲቭ ስለተካፈለ greater than የነበረው less than ይሆናል ኔጌቲቭ በኔጌቲቭ ይጠፋል 8 over 16 1 over 2 ይሆናል ስለዚህ የመጀመሪያው ኬዝ ይሄ ነው ነምበር ላይ እንደስናይ 1 እዚህ አካባቢ ብትሆን 1 over 2 ደግሞ ከ1 ስለምታንስ እዚህ አካባቢ ብትሆን t greater than 1 ማለት 1ን ይዞ እስከ ፖዚቲቭ ኢንፊኒቲ ከ1 እስከ ፖዚቲቭ ኢንፊኒቲ ማለት ነው 1ን ሳያጠቃልል t less than 1 over 2 ማለት ደግሞ ከ1 over 2 እስከ ኔጌቲቭ ኢንፊኒቲ ሁለቱም ኢንተርሴክት ያደርጉ ስለዚህ እዚህኛው ኢምፒቲ ሴት ነው ወደ ሁለተኛው ኬስ ስንሄድ ሁለቱንም ግሬተር ዛን ብለን አይደል የሰራነው ሁለተኛው ኬስ ደግሞ t minus 1 less than 0 እንደገና ኔጌቲቭ 16t plus 8 less than 0 ብለን ስንሰራ ምን ይሆናል t less than 1 ይሆናል እና ኔጌቲቭ 16t less than ኔጌቲቭ 8 ይሆናል ለቲ ስንሰራ ኔጌቲቭ 16 over ኔጌቲቭ 16 እናደርግ ይጠፋል ቲ ሁለቱም በኔጌቲቭ ስለተካፈለ ሌዛን የነበረው ግሬተር ዛን ይሆናል ኔጌቲቭ 8 over ኔጌቲቭ 16 ፖዚቲቭ 1 over 2 ይሆናል ስለዚህ ሁለቱንም ነምበር ላይ እናያቸው 1 እዚህ አካባቢ ቢሆን 1 over 2 ደግሞ እዚህ አካባቢ ቢሆን ቲ ሌዛን 1 ማለት ከ1 እስከ ኔጌቲቭ ኢንፊኒቲ የሚሄድ ነው t greater than 1 over 2 ማለት ደግሞ ከ1 over 2 እስከ ፖዚቲቭ ኢንፊኒቲ የሚሄድ ነው ስለዚህ ሁለቱም ኢንተርሴክሽን ይሄ ማን ነው የሚሆነው ከ1 over 2 እስከ 1 ከ1 over 2 እስከ 1 ያለው ኢንተርቫል ስለዚህ የt ዋጋ ከስንት እስከ ስንት 1 over 2 less than t less than 1 ድረስ የሚሄድ ነው ሶሉሽኑ የመጣው በዚህ ኬዝ ነው ያው እነዚህ ሶሉሽን ይሄን ይመስላል ያልገባችሁ ጥያቄ ካለ ወይንም እዚህ ጥያቄ ላይ የከበዳችሁ ነገር ካለ ኮሜንት ላይ ጻፉ በተቻለ መጠን ኮሜንቱን እያየሁ ለመመለስ ሞክራለሁ ደህና ነው